ሃይ ሰላም እንዴት ናችሁ? እንኳን ደህና መጣችሁ። ዛሬ አንዳንድ የምናወራው ነገር አለ። ስፔሲፊካሊ ለሴቶች ቢሆን የማወራው ወንዶችም ትጠቀሙበታላችሁ ብዬ ተስፋ አደርጋለሁ። ምክንያቱም ይሄ ነገር ሴቶች ላይ ብቻ አይደለም ሀፕን የሚያደርገው ወንዶችም ላይ ጭምር ነው። ያው ለሴቶች ብዬ ስለማወራ ነው፣ በሴቶች ቅርጽ ስለማወራ ነው። እንዲ ነው እና ከመጀመሪያ በፊት ሰብስክራይብ ማድረግ እንዳትረሱ። ሲቀጥል ዛሬ የምናውራው ስለምመሰላችሁ ብዙ ጊዜ የተለመደ ነገር አለ። አክቹሊ ይሄ የድሮም የነበረ ነው፣ ግን አሁን አፍ ያወጣ ነው ይባላል። አይን ያወጣ ነገር ስለሆነ ነው። ባለትዳሮች ዳር እያላቸው ሚስት እያላቸው ምናምን ምንም እንዳልተፈጠረ አዲስ ሴቶች ምናምን ጓደኛ ለማድረግ የሚጥሩበት ጊዜ ብዙ አይነት ነገር እያየን ነው። ገርልፍሬንድ ምናምን እጮኛ ኑሯቸው ወንዶቹ በቃ ፍጥጥ ብለው ሌላ ሴት ጋር የመሄድ ምናምን ነገር እያየን ነው። እና እነዚህን ወንዶች የምንለይበት ምልክቶችን እናወራለን። አክቹሊ ውጭ የተለመደ ነው፣ ላይክ ሳይድ ቼክ ምናምን ነገር ይሉታል። እኛ ጋር ስላልተለመደ ነው። ሶ በመጀመሪያ ደረጃ የምናየው አንዱ ምልክት ስልክ አለማንሳት ነው። በምትፈልጊው ሰዓት አታገኙም። ስልክ ስደውይ ላይክ አሁን ስራ ላይሆን ይችላል፣ ፍሪ ይሆናል ምናምን ብለሽ ኦር ደግሞ ወይ ናፍቆሽ ኦር ሰምቲንግ፣ ብቻ ስልክ ስደውይ ብዙ ጊዜ አታገኙም፣ አይመልስልሽም። ደጋግመሽ ምደውይ አይነት ሰው ከሆንሽ ደግሞ እሱ እንድታቆሚ ቴክስት ነው የሚመልስልሽ፣ ቴክስት ያደርግልሻል። ወይ አይመቸኝም ኦር ስብሰባ ላይ ነኝ ወይ ከቤተሰብ ጋር ነኝ፣ በቃ ማይሆን ማያሳምን አይነት ምክንያቶች ይደረድርልሻል፣ ብዙ ጊዜ ማለት ነው። አንድ ሁለቴ ደውለሽ ምታቆሚ አይነት ከሆንሽ ደግሞ ላይክ በቃ ሂዶን ኬር በተመቸው ሰዓት ወይ ደውልሻል፣ ቆይቶ አድሮም ሊሆን ይችላል። ካልሆነ ደግሞ እንደዚህ በጣም ታስጨንቂ አይነት ከሆንሽ ደግሞ ቴክስት ያደርጋል። ኢንኬዝ ላንቺ ፍላጎት ካለው ደግሞ ወዲያው ቴክስት ባክ ያደርግልሻል፣ መልሼ እደውላለሁ ምናምን ነገር ብሎ። ሁለተኛው ደግሞ በአካል ብዙ ጊዜ አያገኝሽ፣ በጣም ምክንያት ያበዛብሻል። በአካል እንገናኝ ምናምን በምትዩ ሰዓት እንደዚህ በቃ ምክንያት ይደረድርልሻል፣ ማያገኝበትን አንቺ ቢዚ መሆኑን ምናምን ምናምን ማለት ነው። ሌላኛው ደግሞ ምንድን ነው፣ ብዙ ጊዜ መኖሪያ ቤቱን አያሳየሽ፣ የሚሰራበትን ቤቱን አያሳየሽ። በቃ ላይክ ሚስጥር ነው የሚያደርጋቸው። ለምን ምናምን ብለሽ ስትጠይቂ ደግሞ በትክክለኛው ሰዓት በቃ ቀኑ ሲደርስ ጊዜው ሲደርስ ታይዋለሽ። ምን ያስቸኩላል፣ ምን ችግር አለው ምናምን አይነት ነገር ነው የሚመልስልሽ። ነው በቃ ስራ ቦታው ጋር ምናምን በቃ ላይክ ሴክሬቲቭ ነው ብዙ ነገሮች፣ እንደዚህ ነገሮች ላይ ማለት የግል ነገሮች ላይ። ሌላ ደግሞ እንደዚህ እናደርጋለን ምናምን ብሎ ብዙ ጊዜ ቀጠሮ ይዝና በቃ በየሆነ ምክንያት አልተመቸኝ ምናምን አለ ይቀርብሻል። ወይ እናደርጋለን ወይ ያደርግልሻል ያለው ነገር አያደርገውም ብዙ ጊዜ ማለት ነው። ላይክ ለምሳሌ የሆነ ቦታ ውስጥ ሻሉ ምናምን ብሎ ፕሮሚስ ሊገባልሽ ይችላል። አንቺ ያንን ነገር ስጠብቂ ሜቢ ያቺ ሚስቱ ኦር ምናምን የሆነ ነገር ወይ ከእሷ ጋር የሆነ ፕሮግራም ይዞ ወይ የቤተሰብ ነገር ካለበት የራሱ ሚስቱ የልጁ ምናምን ካለበት ግዴታ ወደ እነሱ መሄድ ስላለበት የሆነ ምክንያት ሰጥቶ ይቀርብሻል ማለት ነው። እና ብዙ ጊዜ እናደርጋለን ወይ ደግሞ አደርግሻለሁ ያለውን ነገር አያደርገውም። ሌላው ቤተሰቦችሽን፣ ጓደኞችሽን፣ የቅርብ ሰዎችሽን ምናምን ነገር ለምታወቅ ግድ የለውም። ሜቢ አንቺ ብትፈልጊ ራሱ የራሱን አያስተዋውቅሽም። ዩኖ በቃ ጊዜው አይደለም ደንቡ አይደለም ምናምናም በሚል ነገር ሊሸዋውድሽ ይችላል። እና እሺ ላስተዋውቅ ምናምናም በምትዩ ጊዜም ላይክ ሂ ዶንት ኬር፣ ምንም ችግር የለበትም። ኢንኬዝ መንገድ ላይ ከተገናኘሽ ምናምን ኦኬ ምናምን እንጂ እንዲህ ፕሮግራም ይዞ ምናምን ምናምን ኖ። ኤን ሜንሊ ደግሞ ሌላው ደግሞ እሱ ሲፈልግሽ ነው የሚያገኝሽ። አንቺ ስትፈልጊ ሳይሆን እሱ ሲፈልግሽ ያገኝሻል። ላይክ ለብዙ ፐርፐዝ ሊሆን ይችላል። ዩ ኖ አንቺ የሚፈልግበት ሜይ ቢ በየሆነ አይነት ወይ ሊሆን ይችላል ምናምን። ያው ተረታችሁ ያሉ ብዬ አስባለሁ። ላይክ እንደዚህ ሌላ ሴክሹዋል ኢንቴንሽን ምናምን ነገር ካለው በእንደዚህ አይነት ጊዜ እና እሱ በሚፈልግሽ ጊዜ ነው ብዙ ጊዜ የሚያገኝሽ እንጂ አንቺ በምትፈልጊበት ጊዜ አይገኝም። እና ደግሞ እሱ በሚፈልግበት ጊዜ ደግሞ አንቺን ግዴታ ማግኘት ይፈልጋል። ላይክ እንደ ግዴታ ማለት ነው። በዚህ ሁሉ ነገር እንኳን አልነቃ ብንል ኦር አልነቃ ብትይ አንዱና ዋናው ሬድ ፍላግ ብዬ የማስበው ምንድን ነው መሰለሽ ወር መሰላችሁ፣ ስለ ፊውቸር ስለ ወደፊት ከእሱ ጋር ስታወሩ በቃ አያስወራችሁም፣ በቃ ደስተኛ አይደለም፣ አይቀጥሉም። ነው ትክክለኛውን ሰው ወደፊት አብሯችሁ የሚያስብ ሰው ስለ ወደፊት ስታስቡ በጣም በደስታ ነው በቃ ስለ ወደፊት የሚያስበው። እና እንደዚህ አይነት ሰዎች ስለ ወደፊት እንድታነሱባቸው አይፈልጉም። የምታነሱባቸውም በቃ ወሬ ይቀይሩባችኋል ምናምን ነገር ነው። በቃ ወደፊት ከአንቺ ጋር እንደሌለች ስለሚያውቅ እንዚ ነገር ላይ ለማውራት ኮንፈርተብል አይደለም። እና እኔ እንደ ምልክት ብዬ ያስቀምጥኩላችሁ እነዚህ ናቸው። እናንተ በጣም ብዙ ልትጨምሩ ትችላላችሁ የራሳችሁን ነገር፣ ግን እነዚህን እንደ ሜን ውሰዷቸው። አንዳንድ በቃ አልነቃ ያለን ሰዎች አለን እና እነዚህን ለመንቃት እንጠቀምባቸው። የዛሬው ይህን ይመስላል። ሰብስክራይብ ማድረግ አትርሱ። ኔክስት ደግሞ በሌላ ቪዲዮ እንገናኛለን። እንደተለመደው እወዳችኋለሁ።